እንደምን ሰንብታችኋል ውድ የህይወት ቲቪ ተመልካቾቻችን? ሳምንታችሁ እንዴት አለፈ? በያዝነው ሳምንት በዜና ክፍላችን ወደ እናንተ ካደረስነው አበይት ርዕሰ ጉዳዮችን መርጠን ወደ እናንተ የምናደርስበት ዝግጅታችን ነው። ፕሮግራሙን የመራው ቆይታ የማደርገው ኒሮማን ከሊል ከመላው የህይወት ቲቪ ስቱዲዮ ባለሙያዎች ጋር በጋራ በመሆኑ መረጃዎቹን ተከታትለን ተመልሰን እንገናኛለን። ዜና እረፍት። በወንጌላዊነት በወንጌል አስተማሪነትና ሰባኪነት በመንጋው ረኝነት በህዝብ አስተዳደርና በአገር ሽማግሌነት ለዘመናት ሲያገለግሉ የቆዩት አባታችን አባባ ዩኤል ፉጌ በተወለዱ በ103 ዓመታቸው ሐምሌ 13 ቀን 2016 ዓ.ም ምሽት ከዚህ ዓለም ድካም አርፈዋል። በመንጋው ረኝነት ከአጥቢያ ጀምሮ እስከ ሀገር አቀፍ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ቦርድ አባል በመሆን ለበርካታ ዓመታትም አገልግለዋል። የቀብር ስነ ስርዓታቸው የሚካሄደው ነገ ማክሰኞ ሐምሌ 16 ቀን 2016 ዓ.ም ከቀኑ 6 ሰዓት በትውልድ መንደራቸው አራራ ይሆናል። የዝግጅት ክፍላችን ሂደቱን እየተከታተለ ለህዝብ እንደሚያሳውቅም እንገልጻለን። በቀበሌው ናዳ ከደረሰ በኋላ የሰው ህይወት ለመታደግ ወደ ስፍራው ለነፍስ አድን ተግባር የተሰበሰቡ የአካባቢው ነዋሪዎች ያደጋው ሰለባ መሆናቸውን የደቡብ ኢትዮጵያ ፖሊስ ኮሚሽን ህዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ተቀመዋል። የወረዳው ፖሊስ አዛዥ የተለያዩ የፖሊስ አባላትን ይዘው ወደ ቦታው ሲያመሩ ተንሸራተው የነበረ ሲሆን በገመድ ተጓተው በህይወት መትረፍ መቻላቸውን ተናግረዋል። ከተለያዩ አካባቢዎች ለእርዳታ የመጡ ነዋሪዎች በቀበሌው በርካቶች በመሆናቸው የነዋሪዎች ቁጥር በውል እንደማይታወቅ ነው የተነገረው። በአደጋው ሰለባ ከሆኑ ሰዎች መካከል የወረዳው ፖሊስ አባላትን ጨምሮ ሴቶችና ህጻናት የሚገኙ ሲሆን በአሁኑ ሰዓት የአስክሬን ፍለጋና የነፍስ አድን ስራው ተጠናክሮ መቀጠሉ ተገልጿል። ለአደጋ ተጋላጭ ናቸው ተብለው የተለያዩ የህብረተሰብ ክፍሎችን ወደ ተለያዩ ትምህርት ቤቶችና ቀበሌዎች የማጓጓዝ ስራ እየተሰራ ሲሆን የአስክሬን ፍለጋ ስራው ተጠናክሮ እንደቀጠለ ነው የተባለ ሲሆን በቀጣይ የሟቾች ቁጥር ሊጨምር እንደሚችል ኢንስፔክተር አሸናፊ ኃይሌ ጨምረው ተናግረዋል። በተከናወነው የነፍስ አድን ስራ ካናዳ ውስጥ 5 ሰዎች በህይወት የተገኙ ሲሆን ከዚህ በኋላ በህይወት የሚገኙ ሰዎች ላይኖሩ ይችላሉ የሚል ግምትም ተሰጥቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ የሟቾች ቁጥር 261 መሆኑም ተሰምቷል። ከአደጋው በህይወት የተረፉ ሰዎች ንብረታቸው በመውደሙ የተነሳ አስቸኳይ የረድኤት ድጋፍ ሊደረግላቸው እንደሚገባ ጥሪ በመቅረብ ላይ እንደሚገኝ ጠቅሶ የዘገበው የክርስቲያን ዜና ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በጎፋ ዞን በመሬት መንሸራተት አደጋ በደረሰው ጉዳት የተሰማውን አዘን ገልጿል። ካውንስሉ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በኬንቾ ሳቻ ጎዝዲ ቀበሌ የተከሰተውን ድንገተኛ የመሬት መንሸራተት አደጋ ተከትሎ በደረሰው የሰው ህይወት መጥፋት የተሰማውን ጥልቅ ሐዘን ገልጿል። ካውንስሉ በአደጋው ጉዳት ለደረሰባቸው የተጎጂ ቤተሰቦችና ዘመድ ወዳጆች ሁሉ መጽናናትን ተመኝቷል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትም በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ በድንገተኛ የመሬት ናዳ ህይወታቸውን ላጡ ወገኖች የተሰማውን ጥልቅ ሐዘን ገልጿል። ህብረቱ የመጽናናት አምላክ ለቤተሰቦቻቸውና ለአካባቢው ነዋሪዎች ብርታቱን ይሰጥ ዘንድ ይመኛል። አቅም በፈቀደ መጠን በጸሎትም ሆነ በሚችለው መንገድ ከጎናቸው እንደሚቆምም አሳውቋል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስም በበኩሏ በጎፋ ዞን በደረሰው ድንገተኛ የተፈጥሮ አደጋ ህይወታቸውን ስላጡ ወገኖች የተሰማትን ጥልቅ ሐዘን ገልጻለች። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በደረሰው ድንገተኛ የተፈጥሮ አደጋ ህይወታቸውን ስላጡ ወገኖች የተሰማትን ጥልቅ ሐዘን ገልጻለች። ቤተ ክርስቲያኒቱም በአደጋው ጉዳት ለደረሰባቸው ቤተሰቦችና የአካባቢው ማህበረሰብ መጽናናትን እየተመኘች ከሚመለከታቸው ተቋማት ጋር በጋራ በመሆን ጉዳት ለደረሰባቸው የማህበረሰብ ክፍሎች ድጋፍ እንደምታደርግ አሳውቃለች። በቢሾፍቱ ከተማ በሚገኘው የቃለ ሕይወት ቤተ ክርስቲያን የኩሪፍቱ ማዕከል ላይ በተደረገ ህገወጥ ወረራ 20,000 ካሬ ሜትር የሚሆን መሬት ተቆርጦ መታጠሩ እንዲሁም በስፍራ የነበሩ ግንባታዎች እንዲፈርሱ መደረጉ ይታወቃል። በዚህም ሁኔታ ውስጥ ተቆርጦ በታጠረ የቤተክርስቲያኒቱ ይዞታ ላይ የነበረው የቤተክርስቲያን ንብረት አደጋ ላይ መውደቁ ተገልጿል። ሐምሌ 15 ማለዳ ላይም ቤተክርስቲያኒቱ ያልተጣራን ውሃ የሚያጣራ መሳሪያ የምትሰራባቸውን 36 ሞልድ መስሪያዎች በግለሰቦች ተፈተው በባጃጅ ሲወሰዱ በነበረበት ጊዜ በቢሾፍቱ ከተማ ነዋሪዎች ጥቆማ ሊያዙ ችለዋል።
ተቆርጦ በታጠረ ቤተክርስቲያኒቱ ይዞታ ላይ የውሃ መቆፈሪያና ፓምፖች ጨምሮ ሌሎች ንብረቶችም የሚገኙ ሲሆን ቤተክርስቲያኒቱ ለቦታው ጥበቃ ማድረግ እንዳትችል መደረጓ የቤተክርስቲያኒቱ ንብረት አደጋ ላይ እንዲወድቅ አድርጎታል። የማዕከሉ አስተዳደርም የተሰረቀውን ንብረት ከኤግዚቢቱ ጋር በማድረግ ለፖሊስ መጠቆሙን ለዝግጅት ክፍላችን አሳውቋል። ይህንንም የዝርፊያ ሙከራ በተመለከተ ከከተማ መስተዳደር የወጣ ምንም አይነት መግለጫ የለም። የኢትዮጵያ ወንጌል አማኞች ካውንስል ሐምሌ 16 ቀን 2016 ዓ.ም ለሁለተኛ ጊዜ መግለጫ አውጥቷል። መግለጫውም የሰጡት የካውንስሉ ጽህፈት ቤት ኃላፊ ፓስተር ጌትነት ለማ ከመግለጫው በማስቀደም በደቡብ ክልል ጎፋ ዞን በገዚ ጎፋ ወረዳ ኬንትሮ ሳቻ ጎዝዲ ቀበሌ ባጋጠመው የመሬት መንሸራተት በደረሰው አደጋ ልባዊ ሐዘናቸውን በመግለጽ ጉዳት ለደረሰባቸው ቤተሰቦች መጽናናትም ተመኝተዋል። በቀጣይም ጉዳት ለደረሰባቸው ወገኖች አስፈላጊውን እገዛም እንደሚያደርጉ ገልጸዋል። አስቀድሜ በደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት በጎፋ ዞን ጎፋ ወረዳ በኬንቾ ሳቻ ጎዝዴ ቀበሌ በመሬት መንሸራተት ሳቢያ ውድ የሆነውን ህይወታቸውን ላጡ ወገኖቻችን የተሰማንን ጥልቅ ሐዘን እየገለጽን ካውንስሉ በአደጋው ጉዳት ለደረሰባቸው ቤተሰቦችና በዞኑ ለሚገኙ ህዝቦች በሙሉ መጽናናትን እየተመኘን ጉዳቱ የደረሰባቸውን ወገኖች ከማቋቋም አንጻር አስፈላጊውን ድጋፍ ሁሉ የምናደርግ መሆኑን በኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል ስም መግለጽ እወዳለሁ። መጋቢው እንዳሉት የቃሉት ቤተክርስቲያን ይዞታ የሆነው የኩሪፍቱ ማዕከል ላይ የቢሾፍቱ አስተዳደር ያደረገውን ይህ ህገ መንግስታዊ ተግባር እንዲቆምና ምላሽ እንዲሰጥ ጥሪና መግለጫዎችን በተደጋጋሚ ቢሰጡም ምላሽ እየተሰጠ አለመሆኑ ትዝብት የጫረ ነው በማለት እንዲሁም ቤተክርስቲያኒቱ ቀደምት ባሉ ዓመታት በሀገራዊ ልማቶች በመሳተፍ የበኩሏን ድርሻም ተወጥታለች። ይህ ቢሆንም የወንጌል አማኙን አሁን የደረሰበት ጉዳት ይህን ተግባር ወደኋላ ለመቀልበስ የሚያስችል ተጽዕኖ በመሆኑ የመንግስት አካላት ጉዳዩን አትኩሮት ቢሰጡት በማለት የተናገሩ ሲሆን የኩሪፍቱ ማዕከል ንብረቶች ተዘርፈው ግቢውን አላግባብ የከተማው አስተዳደር ማዕከሉ ለሁለት ግለሰቦች መስጠቱና ማጠሩ አግባብ ስላልሆነ ይህ እስኪስተካከል ጉዳዩን የያዙ አካላት ለድርድር አቅርበናል ቢሉም የቤተ ክርስቲያኒቱ ንብረት እስካልተመለሰ ለድርድር እንደማትቀርብ መጋቢ ጌትነት አክለዋል። እንግዲህ ኦፊሻሊ ቤተክርስቲያኒቱ የኢትዮጵያ ሃይማኖት ተቋማት ጉባኤ አባል ከመሆኗ ጋር ተያይዞ ምናልባት ከቤተክርስቲያኒቷ ጋር የተደረገ ንግግር ቢኖር ኦፊሻሊ ለኛ ይጻፍ ነበረ። ወደዚህ መግለጫ እስከምንገባበት ሰዓት ድረስ ምንም አይነት ድርድር፣ ምንም አይነት ንግግር ያልተካሄደና ቤተክርስቲያኒቱ ይህንን ጉዳይ አስመልክቶ ለካውንስሉ በግልጽ ካሳወቀችው ለአባሎቻችን በግልጽ ካሳወቀችው ባሻገር ከዛ ውጪ የተደረገ ምንም አይነት ድርድርም የተጀመረ ነገርም እንደሌለ ነው በካውንስል ደረጃ የምናውቀው። ስለዚህ ሚዲያ አካላት ሁል ጊዜ መግለጫዎች በሚሰጡበት ጊዜ የሚመለከታቸው አካላት ብቻ የሚሰጡትን ተቀብሎ በዛ ልክ ተግባራዊ ማድረግ አስፈላጊ መሆኑን በዚህ አጋጣሚ ማሳሰብ ወዳለሁ። ምክንያቱም ጉዳዩ ሴንሲቲቭ እንደመሆኑ መጠን ሁሉም አካላት የራሱ ምልከታ ሊጽፍ ስለሚችል በዛ ልክ ግንዛቤ ቢወሰድ። የሆነ ሆኖ ግን እኛ ማንም አካል ይሁን ማንም ያስጨርስልን፣ ማንም ያደራድር፣ የምንፈልገው የታጠረው አጥር ይፈርስ ነው። የተገፈፈው ህገ መንግስታዊ መፍታችን ይመለስልን፣ የታጠረው አጥር ይፍረስ። ከዛ በኋላ ለጠየቅነው ጥያቄ ህጋዊ ምላሽ የሚሰጠን አካል ከመጣ በየትኛውም አቅጣጫ ልንስማማ እንችላለን። ያ ባልሆነበት ሁኔታ ግን አጥር ታጥሮ ግቢው ተወርሶ ተወሮ ተደፍሮ የሚደረግ ድርድር የለም ማለት ነው። ካውንስሉ በተደጋጋሚ ለክልልና ለፌዴራል መንግስት ደብዳቤ ቢጽፍም ምላሽ ግን አለማግኘቱንም ገልጸዋል። የካውንስሉ አባል ቤተ እምነቶች ንብረቶች በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ወንጌል አማኞች ድምጻችሁን ማሰማታችሁን እንድትቀጥሉ የሚል ጥሪም ቀርቧል። ላከናወነው ድርጊት እንደ ሀገር ህገ መንግስቱ በሚሰጠን የሃይማኖትና እምነት መብትን መሰረት በማድረግ ጥያቄዎቻችን ምላሽ አግኝተው በኃይል የተወረረው ይዞታችን እስኪመለስ ድረስ
ፍጹም ሰላማዊ በሆነ መንገድ ድምጻችንን ከመስማት የማንቆጠም መሆኑን ልናረጋግጥ እንወዳለን። ይህ በእንዲህ እንዳለ ከዚህ ቀደም ቤተክርስቲያኒቱ የፍትህ ጥያቄዋን ካቀረበችበት ሰዓት ጀምሮ በደብዳቤና በሚዲያዎች ለከተማ አስተዳደሩም ይሁን ለኦሮሚያ ብሔራዊ ክልላዊ መንግስት ላቀረብነው ጥያቄ ምንም አይነት ምላሽ እስካሁን ድረስ አለመሰጠቱና በኃይል የተወረረውን መሬት ይዞ አጥር አጥሮበት ተረጋግቶ መቀመጥ ከላይ እንደገለጽነው ንቀት ብቻ ሳይሆን ህገ መንግስታዊ መብትን መጣረስ እንደሆነ የሚታወቅ ሲሆን መላው ካውንስሉ አባላት የወንጌል አማኝ ቤተክርስቲያኖችና ህብረቶቻችን ይህንን ጉዳይ አስመልክቶ በኃይል የተወረረው መሬትና በግቢው ውስጥ የታጠረው አጥር ፈርሶ እስከምናይ ድረስ ፍጹም ሰላማዊ በሆነ መንገድ ድምጻችሁን ማሰማታችሁን እንድትቀጥሉ ጥሪያችንን በድጋሚ እናስተላልፋለን። በሶስት ሚዲያዎች ካውንስሉ ክስ መስርቷል ያሉት መጋቢው በቅርብ ጊዜ እርምጃ እንደሚወሰድም ተናግረዋል። መግለጫዎችን አጣጣ የማስቀየር የቤተክርስቲያን አማራሮን የማስፈራራት ዛቻ አዘል ሎጎዎችን እየገለበጡ የኤክስ ምልክት ማድረግ አንዳንድ ነገሮችን ተመልክተናል። እነዚህ ነገሮች ልዩ ትኩረት የምንሰጣቸው ባይሆንም ለህግ ኮሚሽን መርተናል። አንድ ግለሰብ ተነስተው ከከተማ አስተዳደሩ በሚሰጠው ጉቦ የህዝብን ጩኸት ለመቀልበስ አይቻልም። በእንደዚህ አይነት ሁኔታ የጩኸቱን ለመቀልበስ አቅጣጫ ለማስቀየር ለማስፈራራት ስም ለማጥፋት መሞከር በህግ ያስጠይቃል። ስለዚህ እየሄድን ያለንበት ሁኔታ አለ። ምናልባትም አንድ ሁለት ሶስት ሚዲያዎች ላይ በቅርቡ እርምጃ እንወስዳለን። በመጨረሻም የፌደራል መንግስት ላዋቀረው ኮሚቴ ጉዳዩን ያጣራ ምላሽ ሳይሰጥ በአቋራጭ ያደረጉት ወረራ ዘመን ተሻጋሪዋን መከራ የማይችላትን ቤተክርስቲያንን እንደ ተራ መቅጠር ከፍተኛ ዋጋ የሚያስከትል ከመሆኑን ባሻገር ታሪካዊ ጥላቻን ጥሎ የሚያልፍ በመሆኑ የፌደራል መንግስት የቢሾፍቱ ከተማ አስተዳደር እየወሰደ ያለውን የህገ መንግስታዊ እርምጃ በአስቸኳይ እንዲያቆም በድጋሚም ጥሪ ቀርቧል። የሲያትል ቅርንጫፍ ጽፈት ቤት የካውንስሉ ምክትል ፕሬዝዳንት ሐዋርያ ዮሐንስ ግርማና የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀምበሩ በተገኙበት በይፋም ተቋቁሟል። በመስረታ ስነ ስርዓት ላይ የሲያትል ከተማ አብያተ ክርስቲያን ህብረት መሪዎችና ከካናዳ የተጋበዙ የቤተ ክርስቲያን መሪዎች በተገኙበትም ይፋዊ መስረታ ተከናውኗል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል መሪዎች በመስረታ ጊዜ ንግግር ያደረጉ ሲሆን ጌታ ረድቶናል፣ አግዞናል፣ እዚህ ደርሰናል። ለብዙ ጊዜ የለፋንበት ድካማችን ፍሬን አፍርቷል። በሲያትል ትልቅ ታሪክ ተሰርቷል። ደስም ብሎናል። ከዚህ በኋላ እጅ ለእጅ ተያይዘን የሰማዩን ተልዕኮ በጋራ ሆነን እናስፈጽማለን። እግዚአብሔርም ይረዳናል በማለት መልእክትም አስተላልፈዋል። መረጃውን ከካውንስሉ ማህበራዊ ድረገጽ አገኘ ነው። በፌደራልና በኦሮሚያ ክልል በማንኛውም ፍርድ ቤት ጠበቃና የህግ አማካሪ እንዲሁም የኢትዮጵያ ቃሊት ቤተክርስቲያን የህግ አማካሪና ጠበቃ ሆነው በማገልገል ላይ የሚገኙት ዶክተር ናቶሊ ፈይሳ ቤተክርስቲያኒቱ በይዞታው ላይ ህጋዊ ባለቤትነቱ የተረጋገጠ ነው ብለዋል። ህዝባዊ ሀብት የሚገኝባቸው በኢትዮጵያ ህግ ህዝባዊ ሀብት የሚገኝባቸው ሶስት መስፈርቶች አሉ። አንደኛው በህግ ነው። ሁለተኛው በፍርድ ነው። ሶስተኛው ደግሞ በውል ነው። ውል መነሻ በማድረግ ነው። ኢትዮጵያ ቃለ ሕይወት ቤተክርስቲያን በኩሩፍቱ የሚገኘውን ይዘውተዋን እነኚህን ሁሉ መስፈርቶች በሟሉ መልኩ ያገኘች ቤተክርስቲያን ነች። የህግ አማካሪና ጠበቃ ዶክተር ናቶሊ ፈይሳ የቢሾፍቱ ከተማ አስተዳደር ይዞታውን ለመንጠቅ የሚያነሳቸው ምክንያቶችም በርካታ መሆናቸውን ጠቅሰው አንዳቸውም ህጋዊ መሰረት እንደሌላቸው ተናግረዋል። በመሪ ደረጃ ምናልባት እኛም እነሱም ህገ መንግስትን ነው የምንጠቅሰው ብዙ ጊዜ እኛም ህገ መንግስታዊ መብታችን ተጥሷል ነው የምንለው፣ እነሱም ህገ መንግስታዊ መብታችን ተጥሷል ተብሎ ነው የምንነሳው። ኖርማሊ ክሊር መደረግ ያለበት ነገር ይሄ ነው። የቢሾፍቱ ከተማ አስተዳደር በስሩ የሚገኙትን መሬትን የማስተዳደር የማዋቀር ስራ ላይ የማዋል ሙሉ መብት አለው። ይሄ ኖርማሊ ለአንድ አስተዳደር የሚሰጥ ስልጣን ነው። ሁለተኛ የማንም ማህበር ይሁን ግለሰብ በህጉ አግባብ የተሰጠውን ንብረት አለግባብ ያለመነጠቅና በእነኚህ ንብረቶች ላይ ጥበቃ ህገ መንግስታዊ ጥበቃ አለው። ስለዚህ አንድ እቺ ቤተክርስቲያን በህጉ አግባብ የተሰጣትን ቦታ
በህግ አግባብ ካልሆነ በስተቀር በሌላ አካሄድ ያለመነጠቅ ህገ መንግስታዊ መብት አላት። አንቀጽ 40 ላይ በግልጽ ተቀምጧል። ዶክተር ናቶሊ ገለጻ የቤተ ክርስቲያኒቱን ህጋዊ ይዞታ ወደ ግል ኢንቨስተር ከማስተላለፍ አንጻር የከተማ አስተዳደሩ ህጋዊ መብት ያለው ቢሆንም እንኳን ከዚህ በፊት በርካታ ቅድመ ሁኔታዎችን ማለፍ ይጠበቅበታል። ኖርማሊ ኢንቨስትመንት ፓርቲኩላሪ ለኢንቨስትመንት ስራ ቦታ የሚሰጣቸው በክልሉ ኢንቨስትመንት ቦርድ ነው። እንግዲህ ተሰጥቷል ወይ ሰልተሰጠም የሚለው ነገር እንደተጠበቀ ሆኖ የክልሉ ኢንቨስትመንት ቦርድ አሁን ባለው አሰራር ደረጃ ከየትኛውም ጭቅጭቅ ነፃ የሆነ ይገባኛል ጥያቄ የማይነሳባቸው ቦታዎችን ላይ ነው ለኢንቨስተር የሚሰጠው። ይሄንን ደግሞ ይሄ ቦታ ጭቅጭቅ የለበትም ነፃ ነው በኔ ይዞታ ስር ነው የሚገኘው ለማንም ሶስተኛ ወገን ቃልዮትን ጨምሮ አልተሰጠም በመል ሪፖርት ከቀረበላቸው ነው ኢንቨስትመንት ቦርድ ለኢንቨስተር ሊወስን የሚችለው። ስለዚህ በትክክል የኦሮሚያ ኢንቨስትመንት ቦርድ ይሄ ወስነው ከሆነ የተሳሳተ ኢንፎርሜሽን ለክልሉ ኢንቨስትመንት ቦርድ ደርሷል ማለት ነው። ለምን ጭቅጭቅ ብቻ ሳይሆን ከ2014 ዓ.ም ጀምሮ ፍርድ ቤት ክርክር ያለበት ጉዳይ ነው። ታግዶ የቆየ ጉዳይ ነው። ምስራቅ ሸዋ ከፍተኛ ፍርድ ቤት አግዶታል። ታግዶ እንዳይገቡ የማን ነው የይዞታ የሚለውን ነገር እስኪያጣራ ድረስ የምስራቅ ሸዋ ከፍተኛ ፍርድ ቤት አግዶት በክርክር ላይ የቆየ ሁኔታ ነው። የህግ አማካሪና ጠበቃው አያይዘውም ቤተ ክርስቲያኒቱ መውሰድ የሚገባትን እርምጃዎች እና እስካሁን ድረስ የተካሄደበትን ርቀትን በዝርዝር አስረድተዋል። ጉዳዩም ከተከሰተ ጀምሮ ለፖሊስ ጽፈት ቤት፣ ለከንቲባው ጽፈት ቤት፣ ለሚመለከተው መሬት ማኔጅመንት ጽፈት ቤት ይሄ ሁኔታ እንደቆም በተለያየ ጊዜ አቤቱታ አቅርባለች። ቤተ ክርስቲያኒቷ አጎትግታለች። ያንን መፍትሄ ከመስጠት ይልቅ ተጠናክሮ ነው የቀጠለውና ይሄ ነው አንዱ። ሁለተኛው ህጋዊ መፍትሄዎች ናቸው። ህጋዊ መፍትሄዎች ናቸው የሚባለው ኖርማሊ እነኚህ ነገሮች በፍርድ ቤት መታየት አለባቸው የሚለው ነገር ነው። በቢሾፍቱ ከተማ አስተዳደር በኩል ያ ነገር ልባት ሊሰጠን ስላልቻለ በዚህ በኩል ንብረቶቻችን እየፈረሱ ይዞታችን እየተቀማ ሌላ አካሄድ ፕሮሰስ ላይ እየሄደ ስላለ ኖርማሊ ጎን ለጎን አስተዳደራዊውን ምጫ አሁንም ተጠናክሮ መቀጠሉ እንደተጠበቀ ሆኖ ህጋዊ አካሄዱን ተከትሎ ለመሄድን ወሰነናል። በመጨረሻም ለዚህ ጉዳይ መፍትሄ ለማግኘት የባለድርሻ አካላት ሚና ምን ሊሆን እንደሚገባና ከማን ምን እንደሚጠበቅ ከባልደረባችን ከሽመልስ ሰይድ ጋር በነበራቸው ቆይታ በተለይ ቴሌቪዥን ተናግረዋል። ይሄ ነገር እልባት ማግኘት የሚችለው በአስተዳደራዊ መፍትሄ ነው። ከህጋዊ መፍትሄ በፊት ለምን ህጋዊ መፍትሄዎችን ኮምፕሊኬት የሚያደርገው አስተዳደራዊ ስራዎች ናቸው። ለምሳሌ ለሁለት ግለሰብ ካርታና ፕላን ተሰጥቶ ቤተክርስቲያኒቷ የራሷ መብት እንደረስት ካርታና ፕላን አላት። የፍርድ ካቢኔ ውሳኔ አላት። በዛ ደረጃ ተዋቅሮ እንድትሰራ እንድትጠቀምበት የተሰጠ ትዕዛዝ አላት። ሁሉንም ነገር ነው በዛ ደረጃ አላት። ህጋዊ ነው የሚባሉ ሰነዶችን ይዛለች። በተጨማሪ ለግለሰብም በዚህ ቦታ ላይ ተመሳሳይ ሰነድ ሰጠ ከሆነ በተመሳሳይ ሰነድ ሁለት ሰነድ በፍርድ ቤት አስተዳደር አካል ሆኖ ማለት ነው ነገሮችን ኮምፕሊኬት አድርጎ ወደ ፍርድ ቤቱ እንዲሄድ የሚያደርገው። እልህ ውስጥ ገብቶ ያንን ማድረግ መግባብነት የለውም። ለምሳሌ በአንድ ቀን ሁለት ሶስት ደብዳቤ በአንድ ቁጥር በአንድ ቀን እየወጡ ነው አሁን የምናያቸው ነገሮች። እነኛን ህጋዊ መስፈርቶች ለመከተል ተብሎ በሶስት የመጀመሪያ ማስጠንቀቂያ፣ በሶስት ሁለተኛ ማስጠንቀቂያ፣ በሶስት የመጨረሻ ማስጠንቀቂያ ተብሎ በአንድ ቀን በአንድ ደብዳቤ በአንድ ቁጥር ለቤተ ክርስቲያኒቷ እየተሰጡ ነው ያሉት። ፖዚቲቭ ፕሬዥርን የሚመለከተው አካል ላይ በሰላማዊ መንገድ ፈጥሮ መሄድ ያስፈልጋል ብዬ ነው ማስበው። ህጋዊ አካሄዱን በተመለከተ ያው የፍርድ ቤት ነገር ስለሆነ የፍርድ ቤት ነገር ተጠያቂነት አካሄድ ስላለው እሱ መስመሩን ተከትሎ ይሄዳል። ግን ሚስ እንዳያደርጉት አሁንም መናገር የሚፈልገው ነገር እግድ የተወሰደውን ይዞታ አያስመልስም። በንግግራቸው በቅድሚያ በሀገራችን እየተሰራ ስላለው ስራ በቀና ልብ እየተባበሩ ያሉ አካላትን ያመሰገኑት ቄስ ዶክተር ቶሎሳ ጉዲና፣ ነገር ግን በኩሪፍቱ ማዕከል እየተከናወነ ያለውን የቤተ ክርስቲያን ማዕከል
መውሰድ ህጋዊነት የሌለውና ተገቢ ያልሆነ እንደሆነ ተናግረዋል። በኢትዮጵያ ቃለ ህይወት ኩሪፍቱ ማዕከል ዙሪያ ብዙ የቤተ ክርስቲያን መሪዎች ዝምታቸውን ሰብረው ለቤተ ክርስቲያን ድምፅ እየሆኑ ነው። በኢትዮጵያ ቤተ ክርስቲያን ተወዳጅና አንጋፋ ከሆኑ መሪዎች መካከል ቄስ ዶክተር ቶሎሳ ጉዲና አስተያየታቸውን ሰጥተዋል። በሰጡትም አስተያየት ያለተገቢ ሁኔታ ከ35 ዓመት በላይ የቤተ ክርስቲያን ንብረት የሆነውን የቃለ ህይወት ቦታ በጉልበት ማጠርና መውሰድ ተገቢ አይደለም ሲሉ የቢሾፍቱ ከተማ አስተዳደር የወሰደውን እርምጃ ተገቢ እንዳልሆነ ተናግረዋል። በኃይል ይህንን የቤተ ክርስቲያን ንብረት መውሰድ ተገቢ አይደለም ያሉት ቄስ ቶሎሳ ይህንን ማድረግ ቤተ ክርስቲያንን ለሀገር ያበረከተችውን አስተዋጽኦ መካድ ነው በማለት የከተማውን መስተዳደር ድርጊት ገልጸውታል። ለ35 ዓመት የተኖረበት የተሰራበት ብዙ ዴቨሎፕመንት ብዙ ልማት የተሰራበት ዛሬ ምን አይነት ልማት ሊሰሩበት መጥቶ በኃይል በጉልበት ይህንን ይወስዱታል። ይሄ የማይመስል ነው። የኢትዮጵያ መንግስት የማይስማማበት ነው ይሄ።